ወጥቶኛ ሁዱድ ነው የምንሄደው። ሁዱድ የምንሄድበት ነው ምክንያት አካል እንቅስቃሴ ነው። ነገር ግን አካል እንቅስቃሴ ስናደርግ እንዳልኳችሁ ዳልኩሽ ቆሻሻ እናነሳለን። ይሄ አሁን እንጦጦ ፓርክ የሚባለው ከመሰራቱ ማመታት ቀደም ብሎ የተጀመረ እንትን ነው። ፕሎጊንግ ኢትዮጵያ የሚል አንድ ሙቭመንት ጀመርን። አሁን ብዙ ጊዜ የሚያምር ነገርን ስናገኝ የማበላሸት አባዜ ነው ያለ። ስለማንከፍልበት አንረዳውም። ማይንድፉል ኮንሺየስ መሆን መቻል ነው። የምናፈሰው ውሃ ያልቃል። የምናፈሰው ውሃ ከምድር ነው የሚመጣው። ለምንድን ነው ሰው የሚጥለው? እንደምናችሁ ተመልካቾቻችን፣ ዛሬ በሌላ እንግዳ ተመልሰን መጥተናል። ዛሬ የምናነሳው ሀሳብ የምንኖርባት ምድር እናታችን ናት። ታበላናለች፣ ታጠጣናለች፣ ታለብሰናለች። የምናገኘው ነገር በሙሉ የሚመጣው አሁን ካለንበት ቆመን ከምንኖርበት ከዚቹ ምድር ነው። ያንን ስናደርግ ደግሞ ሁሌ ወሳጅ መሆን የለብንም። መልሰን ደግሞ መንከባከብ መጠበቅም ይገባናል። ያው የምንንከባከበው ነገር ነው ለረጅም ጊዜ አብሮ መቆየት የሚችለው እና የሚጠቅመን። ስለዚህ ይህንን ሀሳብ እንዴት አድርገን በየቀን ኑሯችን ውስጥ ልናመጣው እንችላለን ከሚለው ሀሳብ ተነስተን የዛሬ እንግዳችን እየሞከሩ ያሉትን ልምምድ ያካፍሉናል። ከዛ ባሻገር ደግሞ ይህንን እንዳናደርግ ከኑሯችን ውስጥ የጠፉ እንዳንለማመድ የሚያደርጉንም ነገሮች አሉ። እነሱንም እንመለከታለን ማለት ነው። ጋሽ ፍሬው እንኳን ደህና መጣ። ለተመልካቾቻችን ጋሽ ፍሬው የማስተርስ አስተማሪ ነው፣ ፕሮፌሰሪ ነው። ፊውቸር ጀኔሬሽን ዩኒቨርሲቲ በሚባል አሜሪካ ባለ ተቋም ውስጥ የአፍሪካ አካደሚክ ሆኖ ይሰራ ነበረ። ለእኛ ደግሞ ፕሮፌሰራችን ነበር፣ የሳይኮሎጂን ባለሙያ ነው። ግን ዛሬ ደግሞ ከዚህ ውስጥ የምናነሳው ትልቁ ነገር ቅድም እንዳልነው ስለ እናታችን ስለምንኖርባት ምድር ስለሆነ አሁን እየተለማመደ ያለው ከሶስት ልጆቹ ጋር ከቤተሰቡ ጋር እየተለማመደ ያለው አንድ ሂደት አለ። እሱን ነው የምናነሳው። ደስ ብሎኛል ዛሬ እሺ ብለኝ ስለመጣ። እንጦጦ ላይ ከልጆች ጋር የጀመርከው አንድ ሂደት አለ፣ እሱን እናንሳ። አዎ፣ እንጦጦ ከልጆች ጋር እንግዲህ ከብዙ አመታት ጀምሮ እሁድ እሁድ ይሄን የእንጦጦን ንጹህ አየር እየማግን በእግራችን የተጓዝን፣ ይበልጥ ደግሞ የአባት እና የልጅ እናታቸው ተመችቷት ስትገኝ የቤተሰብ ውይይት የምናደርግበት የእግር እንቅስቃሴ የምናደርግበት ነበር። ይሄ አሁን እንጦጦ ፓርክ የሚባለው ከመሰራቱ አመታት ቀደም ብሎ የተጀመረ እንትን ነው እና በሚያምር ሁኔታ የተሰራው እንጦጦ ፓርክ ሲከፈት እዛም ይሄን በተመቸ ሁኔታ የእግር ጉዞ ማድረግ ጀመርን። ነገር ግን ፓርኩ ከተሰራ በኋላ ተገልጋዩ የሚጥላቸው በተለይ ፕላስቲክ ቆሻሻዎች የማይታዩ አልሆኑም። ስለዚህ የሚታዩትን እያነሳን ብንሄድ የእግር እንቅስቃሴ ብናደርግ ክፋት የለውም አለና እንደዋዛ ተጀመረ። ቆሻሻ ስናይ እናነሳለን። ቆሻሻ መጣያዎች አሉ፣ እዛ እንጥላለን። ፓርኩን ባያቆሽሹት ነው እና ይበልጥ ትኩረታችንን የሳቡት የፕላስቲክ ቆሻሻዎች ናቸው። ለምሳሌ የውሃ መያዣ፣ የብስኩት ወይም እነዚህ የተጠበሱ ምግቦች መያዣዎች፣ የፓርኩ ውበት ማርኳቸው ልደታቸውን ወይም የልጆቻቸው ልደት ሊያከብሩ የሚመጡ ሰዎች ጥለዋቸው የሚሄዱ ቆሻሻዎች፣ እነዚህን እየሰበሰብን የፓርኩ ውበት ባለበት ሁኔታ እንዲቀጥል ተፈጥሮም ሳትታወክ ያላትን ውበት እንድታሳይ ለማድረግ ነበር እና እየቆየ ሲሄድ ሳምንታት እየጨመሩ ሲመጡ ቆሻሻውም እየጨመረ ጎብኚው ሲጨምር ቆሻሻውም እየጨመረ መምጣት ሲጀምር ለምን አንጽፈውም ብለን ተመካክለን ከሶስት ልጆቼ ጋር ተከፋፍለን እነሱ ሶሻል ሚዲያ መጻፍ ስለማይችሉ ነገር ግን ለዛ የሚሆነውን ማስረጃውም ኤቪደንስ አብረው የሚቆጠሩን እየቆጠሩ ሌላው የሚደረገው ነገር እያደረጉ መጽሐፍ ጀመረ እና ያ ተከታዮችን ማፍራት ጀመረ እና ፕሎጊንግ ኢትዮጵያ የሚል አንድ ሙቭመንት ጀመር። ፕሎጊንግ እንግሊዝኛ ነው ቃሉ፣ ነገር ግን መነሻው ስዊድን ነው።
ስዊድን ነው የጀመሩትና ምንድነው ያካል እንቅስቃሴ ያደረጉ ዱብዱብ ይያሩ ይሮጡ ወይም ወክ ያደረጉ ቆሻሻን ማንሳት ጎንበስ ቀና ማለት እንዲሁ ይሮጥን ከመናቃጥለው የተጓዝን ከመናቃጥለው ካሎሪ የበለጠ እንድናቃጥልም ይረዳናል ተፈጥሮንም እንድንንከባከብ ያግዘናል ነው እና ኦኬ ለካዚ የጀመርነው ነገር ሰሞቶለት ቆይቷል ብለን ፕሎጊንግ ኢትዮጵያ የሚል አንድ ስም ማውጣት ስለነበረብን አወጣንና አሁን በጣም በርካታ በጎ ፈቃደኞች ውሁድ የመጡ እንጦጦ ፓርክ የግርጉዞን አረጋለን ፕላስቲክ ቆሻሻ እናነሳለን እና አንድ ሌላ ተጨማሪ እንትን አለ እንወያያለን ይሄን እናወራለን በተለያዩ ሐሳቦች ላይ እንጫወታለን እንደሰው እንገናኛለን ይሄው ነው የመጀመሪያ ቀን ሐሳቡን ስነግራቸው ምን አሉ ልጆች ያው ምን ሹል ግዜም ከመውጣት ከቤት እና ከአባታቸው ከእናታቸው ሲቀናን ሲመጭን ከሁለቱም ጋር መሆን በጣም ያስደስታቸዋል ሁለታችንም ለእንጀራ ሯጭ ስለሆን ለልጆቻችን ያለን ጊዜ ወስን ነው የሚሆነው ስለዚህ ያን ጊዜ ከቤት ውጪ በተለይ ደግሞ ከአባታቸው ጋር ሲሆን አስደሳች ነገር ነው የሚሆነው በስሜት ነው ሁሉ ጊዜ የሚከረውና ቆሻሻ ማንሳቱ መጀመሪያ እንደ ጨዋታ ነው እንደ ጨዋታ ነው ያው እዛ ጋር ላስቲክ የጣለ ሰው አለ ያው እዚህ ጋር እንደዚህ ያለ ይተራራጥ ምናምን ይያል ወደ ጥሻውም ትንሽ ወረድ ይያል ያነሳን ነበርና እና የሰውም ደግሞ ያንዳንዱ ሰው አስተያየት ለምን ሰራው ስራ የሚሰጠን እንትን ያበረታታቸው ጀመር ነው በጣም ቆሞ የሚያመሰግኑ ሰዎች አሉ ወጣቶችም በድሜጣና ያሉትም ቆሞ እናመሰግናለን ይላሉ ወይም በእንግሊዝኛ ሪስፔክት ይያሉ ነው ይላሉ በጣምና ያለ ልጆቹ ሀ ይሄ ነገር ጥሩ ነገር ነው ማለት ነው የሚል ስሜት የፈጠረባቸው ይመስለኛል አሁን ቅሩብ ይባሉ አይቀሩም በሂደት ውስጥ ያው ብዙ ታወራላችሁ አሁን ደግሞ ሌላውም ሰው ይቀላቀላልና እስቲ እዛው ውስጥ ያሉ የሚነሱት የተለያዩ ሐሳቦች ይነሳሉ ለምንድነው ምንጥለው ቆሻሻው ምንጥልበት ቦታ ስላጣን አይደለም የዛሬም የዚህም ውይይት ትልቁ ሐሳብ እሱ ነው ሁላችንም በእያለንበት እንዴት ነን እናስባለን ወይ እንግዲህ አሁን የፕላስቲካልን እንጂ ሌላም ነገር ሊሆን ይችላል ስለዚህ እስቲ ውይይት ውስጥ ያያቸው ነገሮች የመጡትን ሐሳቦች እስቲ እናያቸው አው እንግዲህ እንዳልኩት የፕላስቲክ ቆሻሻው ማይበሰብስ ተመልሶ ወደ ምድር አለ አይደለም ምድርን ይበልጥ እንትን ያደረገ የማይሄድ ያሻሻለ የማይሄድ መርዝ ነገር ነውና እሱ ማንሳቱ እንዳለ ሆኖ ለምንድነው ሰው የሚጥለው ለምንድነው እና ለምሳሌ እንጦጦ ፓርክ ምጥቶስቺ ኦኬ ፓርክ ለመዝናናት የሚሄድ ሰው ነው ስለዚህ የተሻለ ግንዛቤ ያለው ማለት ነው እዛ ድረስ የሚሄድ የታክሲ ከፍሎ የሚሄድ ሰው ነው ስለዚህ በፍላጎቶች ቀደም ተከተል ለዛ ዋጋ የሰጠ ሰው ነው ትንሽ የተሻለ ግንዛቤ ያለው ማለት ነው ከዛ ደግሞ ንጹህ ሆኖ ሲያየው ፓርኩን ንጹህ የማድረግ አድርጎ የማቆየት የአስተሳሰብ እንትን ይኖራል ወይስ ተጠብቂያለሽና ግን ይጣላል ያየናቸው የሚጥሉ ሰዎች አሉ። ማለትኛ ለማበሳጨት ሳይሆን አጋጣሚው ማለት ነው። ተጠጥተው የውሃ ፕላስቲክ ክዳኗን ባንድጃቸው በዚህ የተጠጡና ሲጨርሱ ያጣጭ ያረጉታልና ምናልባት ቆሻሻው ማየት አልፈልጉም ይሆናል እና ከዚህ ማራቃቸው ይሆናል ወደ ጥሻ ወረወሩት። ምናልባት በቃ ሐሳብ እዛ ላይ ቆሞ ሊሆን ይችላል። በቃ ቆመ መሰረታዊ ፍላጎት ውሃ መጠጣት ጥማት ረካ ከዛ በኋላ ያለውን ቀጣይ ነገር ማሰብ አልቻለም ማለት ነው ስለዚህ ስንወያይ ያቺን የተቋረጠች ማሰብ ውሃ ለጠጣ ጥርሙሳ ነሳ ውስጤ ቆሻሻ መጣያ መጣል አለብኝ ይሄንን ይሄ ነገር ጎጂ ነው እስከሚለው ድረስ ሐሳቤ እንዲሄድ ጠጥቼ ረካለው ብቻ ሳይሆን ከረካው በኋላ ይሄን አሶግዳለው እስከሚለው እንዲደርስ ምን ማድረግ አለብን ነው ከተጣ በኋላ ቆሻሻ መጣያ ውስጥ መጣል ወይም ደግሞ ያንን ነገር በጥንቃቄ ይዙ እንደሚጎዳ ተገንዝቦ ለማቆየት ያለቻውን ያስተሳሰብ እንትን ስንመለከታት ሐሳብም የላትም ስሜትም የላትም ውስጧ አሁን እንደው ባለፈው ሁድሱ ነበር እና እኔ እንደው ምንም ይል እንትና መጣው ግብንነት የሚባላል አልኳቸው በተለመደው ያማረኛ ቀበለኛ ሊሆን ይችላልና እኔ አደኩበት አካባቢ ሰዎች ግብኔን ይላሉና ግብኔን ሲሉ
ሐሳብም የለኝም ስሜትም የለኝም በዛን ጊዜ በድንነኝ ግን እንቀሳቀሳለሁ እንደማለት ነው ምንቀሳቀስ በድን እንደማለት ነው ግብነኝ ይላሉ ወደ ከተማ ስመጪ ደግሞ ቀልብ አለ አይደል ቀልብ የለውም ቀልብ ይላል ማለት በዛን ሰዓት አጠናቀው ማሰብ የማይችሉ ሆነዋል እንደማለት ነው የሚሆነውና ወይ ይሄን ስንወረውር ግብናችንን እንደሚንቀሳቀስ በድን እና ለምን እዛ ጋር የተቋረጠው ያ ለምን እንደሆነ ህይወት ከነሐሳብ ከነስሜቱ ያልቀጠለችው ወይም ደግሞ ቀልብ የለንም ማለት ነው ስለዚህ አንዱ ስራችን መሆን ያለበት ያን ቀልብ የመፍጠር ግብነነትን የማጥፋት መሆን አለበት የሚለው ባለፈው ሳምንት ከሌሎች ሳይኮሎጂ ባለሙያዎች ጋር ስንወያይ ነበር አትልቅ እንትን ነው በፕላስቲክ ቆሻሻው ላይ ብቻ ሳይሆን በሌላውም ነገራችን ውስጥ ማለት ነው ሰዎች አንድ ነገር ያደርጋሉ የደሽ ጠይቃቸው አለሽ ለምንድን ነው እሱ ይቅርታ እኔ እንጃ እንደነካኝ አላውቅም እኔ እንጃ ይሄን ሳታውቀው ቅርተ ነው ወይ በሚገባው ያብራሩታል መጻፍ አጣቅሰው ምናምን ሊነግሩሽ ይችላሉ ስለዚህ ጉዳይ ግን አያደርጉትም ስለዚህ እንዳደርጉት ያደረገው ነገር ምንድነው? እሱን ለመፍታት ነው አሁን መከራችን የምናየው። እሱን ስንፈታ የፕላስቲክ ቆሻሻ ብቻ ሳይሆን አይ ቲንክ የብዙ ነገሮችን መፍትሄ ማግኘት እንችላለን። ቅድም ወደዚህ ከመግባታችን በፊት ተሳጫውትሽ እንደነበረው የሚያምር ነገር ስናይ አሳምሮ መተውን የበለጠ ወደ ማሳመር እንሄዳለን ነው። አሁን ብዙን ጊዜ የሚያምር ነገርን ስናገኝ የማበላሸት አባዜ ነው ያለ። ያልተጫረ መኪና ያለ ሁሉ ግዜ ያለው ወክስ አድርግ ወቀይ ለሰለሰ መኪና አዲስ መኪና ነው ቢያጓጓ በእጅ መነካካት ለመለስለሱ ነው ያት ነው የሚሆነው እንጂ በዛ ገሚስ ማለት እንድትፍቂው የሚገፋፋ ምንም እንትን የለውም እና ያ ቀልብ ማጣት ያ ግብነነት ከየት መጣ ነው አሁን ያን የጫረውን ሰው ብትጠይቂው ጎጂ እንደሆነ ያውቃል ለምንድን ነው ብትመልስ የለውም ይቆማል ይደነግጣል እንደውም ስትጠይቂው አነቃሹ ወደ ሰውነት መለሽው ነውና ለምንድን ነው ወይም ንጹህ ግርግዳ በጫማ የሚደገፍ ሰው ሊሆን ይችላል ይሆናል ብዙ ነገር ምን መለከተው አለ አይደል ግን ለምን እንላለን እና የፕላስቲክ ቆሻሻው ያቺ ምክንያት ማግኘት ምናልባት ለነዚህም ነገሮቻችን ለብዙ አሁን ልናነሳቸው የማንችላቸው ብዙ ነገሮች አሉ ለነሱ መፍትሄ ያመጣ ይሆን የሚል ጉጉት አለ እንዴስ ነገሮች በእውቀት የሚመጡ አይደሉም አሁን ትልቁ ደስ የሚለው ነገር ይዛቸው ሄደ አንተም ያነሳ ሌላውም ሰው ያነሳ ነው የሚያዩት ልጆች ከእንግዲህ ከ9 አመት እስከ 15 አመት 3 ናቸው መሃል ያሉ ናቸው ስለዚህ ጥሩ ድሜ ነው ለመቀበልም ለሚያዝም እንዳልከው ቀድሜ ነገርከኝም አንድም ታሪክ አለ ሊዝናና ማምነን ትንሹ ነው ሊዝናና ሲያስቀይ ነበር ወራጆቻችን ከውጭ መጥተው እነሱን ይዞን ጦጦ ፓርክ ሄዱ። ጦጦኛ ሁዱር ነው የምንሄደው። ሁዱድ የምንሄድበት ዋናው ምክንያት ለአካል እንቅስቃሴ ነው። ነገር ግን አካል እንቅስቃሴ ስናደርግ እንዳልኩሽ ቆሻሻ እናነሳለን። አሁን ከሁዱ ውጪ ባለ የበዓል ቀን ይመስለኛል እነዚህን ከውጭ የመጡ ወራጆቻችን ይዞን ጦጦ ፓርክ ሄዱ። በባለቤትነት ስሜት እሱም ለማሳየት ማለት ነው። አሁን ጦጦ ፓርክ ውስጥ ማያቃት ስርቻ ያለችም ሰውና ባባ አለኝ መጣና ወይዬ ስለው ዛ ሳይ ዛሬ ከመዝናናትና ከመጫወት ቆሻሻ ለማንሳት ስሮጥ ነበር እና ሲስቁበት ነበር እሱን ኦሬዲ ውስጡ ገብቷልና በጣም ጥሩ ነገር ነው ስለዚህ ልጅ ነገ አይጠለም ወይም ደሞ ይወደቀ እንትን ያነሳል ማለት ነው እና እንደ ወላጅ ደስ አለኝ እዛለት ምክንያቱም ደሞ ያውቃል ነው ምክንያቱ ቀድም መግቢያ ላይ እንጂ ያልሽው ይሄ ስለማንከፍልበት አንረዳውም የምድር ነው አጋ እንግዶች መሆናችንን አናስተውለው ኃላፊነት እንዳለብን አንገነዘብም እና ምድር ላይ እንግዶች ነን ያንን አሳምረን ለልጆቻችን ጥለን የሚሄድ እንትን ኃላፊነት አለብን ይሆን ያለው ግን እሱ አይደለም ነው ስለዚህ ይሄ ልጅ ያን ያደርግም ነው በትንሹም ቢሆን ሌሎችም ወንድሞቹ ተስፋ አድርጋለሁ እንደዛ ያደርጉ ነውና የተዋሃዳቸው ይመስለኛል ሌሎችም በነገራችን ላይ ህፃናት ይመጣሉ ከስቃሴ አሁን ኔቸር ላቨርስ ኦፍ ኢትዮጵያ የሚል አንድ እንትን አቋቁመም ተንቀሳቀሱ ጣት ልጅ አለች ለልና 14 አመት ልጅ 15 አመት ልጅ ነች ገና ግን አንድ 9 ትምህርት ቤቶች ውስጥ ይሄን አቋቁማት ተንቀሳቀሳለችና ፌስቡክ ላይ እናቷ የናይታስ ተነግራት መጣ
እኔ ጋ እንደውም ሰርቲፊኬት ሁሉ አዘጋጅታም ተሰጠችኝ ሪኮግኒሽን እና ደስ ይላል ተስፋ ይሰጣልልሽ ነው ተስፋ ይሰጣል። ተመልካቾቻችን ዛሬ ከጋሽ ፍሬው ጋር ነን ያለነው ተፈጥሮ እንዴት አድርገን እንንከባከብ ሚለውን ሐሳብ አንስተን እየተወያየን ነው። ረፍት አድርገን ተመልሰን እንመጣለን። ተመልካቾቻችን ተመልሰን መተናል። የዛሬው ውይይት ተፈጥሮ ላይ ነው። እንዴት አድርገን እንከባከባት፣ ምንኖርባት ምድር እንዴት ተጠብቃት የሚለውን ሐሳብ ከጋሽ ፍሬው ጋር እያነሳን ነው። ውይይታችን ይቀጥላል። ወላጆች እየኖሩት ራሳቸው እያሳዩ ወላጅ ብቻ ሳይሆን አስተማሪዎች፣ ልጆች የሚሄዱባቸው አካባቢዎች በሙሉ እንደ ማህበረሰብም እያሳየ ነው። ካልሆነ እንዲህ አይነት ነገሮች አይመጡም በንግግር። ያው እንደምታውቀው የዓለም አጀንዳ ነው ይሄ። ሁሉም ያወራዋል። በጣም ብዙ ኢንቨስት ይደረግበታል። ያው ደግሞ አሁን ያስጨነቀን የመጣ ያው ሰርቫይቫላችንን የሚጠይቅ አይነት ደረጃ ላይ እየደረሰ ነው። እንደ ዓለም ስለማናቀው አይደለም ማለት ወይ ስለማንሰማው አይደለም። እና እንዳልከው ቅድም የተቋረጠሽ ነገር አለሽ መሃል ላይ። እስቲ እሷ ላይ ትንሽ እንቆይ። ያቺ የተቋረጠሽ ነገር ምን ትመስልሃለሽ ባንተ እይታ? አይ ቲንክ አሁን ያልሽው ነው መልሱም የሚሆነው። ይሄ የሚወራውን ነገር የተጻፈውን ነገር የመገንዘብ ችግር ያለ አይመስለኝም። አሁን በየትኛውም ዘርፍ ሄደሽ እዚህ ከተማ ነዋሪ የሆነ እና ትንሽ ፊደል የቆጠረ ሰው ብጠይቂ ያብራራልሻል። ለምሳሌ ስለ ፕላስቲክ ቆሻሻ ብጠይቂው ይሄ አይበሰብስም ብዙ ዓመት ነው የሚቆየው ምናምን ምናምን ይነግርሻል። እና ግን ደግሞ ይጥላል። ማንሳት ሌላ ደረጃ ነው። ያንን ማንሳት አለመጣል የመጀመሪያው እንትን ነው የሚሆነው። ወይም ደግሞ በትንሽ እኮ ቃል አድርገን ጎመን ብንተክል በዚህ በቆሻሻ ውሃ ከሚበቅለው ነው በከተማው ፍሳሽ ከሚበቅለው ጎመን እና እንትን ጤናማ ነው። ስለዚህ ሶስት ወይም አራት የጎመን እንትኖችን በፕላስቲክ አድርገን ኮንዶሚኒየም በረንዳ ላይ ቤታችንም ውስጥ ብናደርገው ነው። እውነት ነው። እንደዛ በጣም ይቻላል። ደግሞ ጤናማ ነው። በጣም ለሰውነት እንደዚህ ጥሩ ነው። ያብራራልሻል ሰው ግን አያደርገውም አይደል? እና ያንን እንግዲህ እንትን ለማድረግ ብዙ የምንመልሳቸው ጥያቄዎች አሉ። የሰው ግሪድ፣ ሂውማን ግሪድ ነው የሚሉት፣ ስስት፣ ራስ ወዳድነት አለ። የምታምኚውን ነገር እንዳታደርጊ የህሊና እና የሆድ ሙግት አለ። በብዙ ነገራችን ሆዳችን ያሸንፋል። ሆድ ደግሞ የአሁኑ ነው። ጠዋት ሰተሹ ምሳሳትም ላይ ይችላል። ህሊና ቋሚ ነው። የህሊና ሙግት የሚችል አይመስለኝም። ስለዚህ ሆድ አሸናፊ ነው። ሁል ጊዜ ሆድ አሸናፊ ስለሚሆን ይመስለኛል። ስለዚህ ውሃ መጠጣቱ ነው የሚታየው። ይሄኛው ቆሻሻው በስብሶ የዛሬ 304 ባክቶ አይታይም። ሩቅ ነው። እንደዚህ አይነት ነገር ነው። ስለዚህ እየሰሩ መሞከሩ ለልጆቹ ለምሳሌ አቷሽ የሚል ወላጅ ልጆች ያስተውላሉ። ስለዚህ የሚዋሽ ከሆነ ግራ አጋብቷቸው የተሻሉ ዋሾዎች አድርጎ ነው የሚያሳድጋቸው። የተሻሉ ዋሾ ይሆናሉ ማለት በደንብ የሚዋሹ የማይጨበጡ ሊሆኑ ይችላሉ። እየተማሩ የሚያድጉት ያንን ነው። የሚናገረውን አይደለም ማለት ነው። የሚሰራም ስራ በሚሆንበት ጊዜ አሁን ዝቅ ብዬ ቆሻሻ ሳነሳ አንዱ ደጋግሜ የምለው ነገር አለ። አንደኛ ልጆች ዝቅ ማለትን እንዲማሩ ያደርጋቸዋል። ከፍታን ለማውጣት ዝቅ ማለት ያስፈልጋል። ዝቅ ብለሽ ነው ወደ ከፍታው የምትወጪው። ወደኋላ ተንደርድረሽ ነው ወደፊት የምትሄጂው የምትዘይው አይደል? እንደዛ ነው። በዘመናዊ ፊዚክስ ህግ እንኳ ብትመለከችው ማለት ነው። ግን ደግሞ በሀሳብም እንትን ሲታይ ዝቅ ማለት አንገትን እንትን ማድረግ ሰበር አድርጎ እንትን ማለት ወይም ሜታፎሪካሊ ወደ ምድር መሄድ፣ አፈር ነህና ወደ አፈር ትመለሳለህ አይደለም? እና ብርቱ ትርጉም አለው ለልጆች ሞራሊም ብዙ ትርጉም አለው ብዬ አስባለሁኝ። አባታቸው ያን ሲያደርግ ማየታቸው ለነሱ ኦኬ እኛስ የሚል እንትን የሚያነሳላቸው ይመስለኛል። እና ይመስለኛል ሳይሆን አሁን እያየሁት ነው እና ከዛ የሚገኘው ትምህርት ለነሱ ለውጥ ማምጣት የሚችል ሌሎችን ማስተማር የሚችል ይሆናል። ምክንያቱም ስናገረው እየሰራሁት ነው።
ሲጋራ ይጀባጀ አታጭሱ ይያልኩ የሰበኩ አይደለም ነው ይፈተሻል አንድ አንዴ እንደዛ ይደረጋል አይደለ መጨሶ ሶይ አታጭሱ ይያል አይሰብክሻልና ራስ ወጭሳል የለም እኔ እየሰራሁት ወተች እየሞከርኩት ነው ለማድረግ ሞክረው በዚህም ቀደም በነካውት ምሳሌ ምግብ በማብቀልም በመሳሰለው ለማሳየት ሞክራለሁ ልጆቹን ነገ የተሻሉ እንዲሆኑ ነውና እየሞከርን እየሰራን ኮንሲስተንትሊ ማለት ነው ያንድ ወቅት ሆያው እየሳይሁን ኮንሲስተንትሊ እየሰራን እንትን ስናደርግ ለውጥ ማምጣት የሚችል ይመስለኛል ያን ክፍተት መሙላት የሚችል ይመስለኛል ሌላው ለጥያቄሽ መልስ የሚሆነው እንግዲህ የኛን የማህበረሰብ የስነ ልቡና አወቃቀር መረዳት ነው የሚያስፈልገው ለምንድን ነው ምናሳያቸው ባህሪዎች ከሌላው ተመሳሳይ ከሆነ ማህበረሰብ ለምሳሌ አፍሪካውያን አይደለን ለምሳሌ ከሌላ አፍሪካ ሀገር ጋር ሲነጻጸር የተለየ ከሆነ የኛ ለምንድን ነው ምን ሆነን ነው ልዩ የሆነው እንደ ማህበረሰብ የሚለውን በሚገባ ማጥራት የሚያስፈልግ ይመስለኛል ችግር አፈታት ስልታችን ዓለምን የምናይበት አይን ራሳችንን የምናይበት አይን ከፍታን የምንመለከትበትና የምንተረጉምበት መንገድ እነዚህ በደንብ መጠናት ያለባቸው ይመስለኛል በደንብ ምክንያቱም አንዳንድ ጊዜ ድላግ ኢንተርኔት ጓዝን ሰዎች እንደምናስተውለው የኛ ይለያል ወይም የምንሄድና የምናየው አካባቢ ከኛ ይለያል right እና ለምንድን ነው የሚለው ጥያቄ እኔን እንዳንድ ትንሽ እንደሚያስብ ሰው ሁሉ ጊዜ እንትን ያደርገኛል ይለያልና ለሱ መልስ ስናገኝ በከፊል ያለን እናደርግ እንችላለን እስከዛው ድረስ ደግሞ እየሰራን እያሳየን ልቦና ያላቸው የሚያስተውሉ ሰዎች በተለይ ህፃናት ያንን እየተማሩ ሲሄዱ ለውጥ ሊመጣ ይችላል የሚል ግምት አለኝ ነው ሐላፊነት መውሰድን እዚህ ጋር እንዴት ታየዋለህ እንዳነሳ ነው አሁን 300 አመት 500 አመት ሊሆን ይችላል የሚቆየው ይሄ ጥለ ነው ማለት ነው ስለዚህ አናየው ኤፌክቱን አናየው ወደፊት ያሉ ከኛ ውጪ የሆኑ ችግሮች የኛም አካል ናቸው እኔም አለሁበት እኔም ያን እዛ ውስጥ የጠብያረኩት ነገር አለ የሚለው እሳቤ ስትመለከተው እንዴት ነው እኛ ማህበረሰብ ውስጥ ለምን ሐላፊነት መውሰድ የሚችል ሰው ነው ሐላፊነት ብለን ስንል ለኔ ብቻ አይደለም ለራሴ ጉዳይ ልወስድ እችላለሁ ግን አንተ ጋርም ያለው ነገር የኔ ጉዳይ ነው እኔና አንተ አንድ ቤተሰብ ነን ያው ዓለም ሰው ብቻም አይደለም አሁን የአካባቢን የምድርን ጉዳይ ስናነሳ ስለ ሰው ልጅ ብቻ አይደለም እናወራው አይደል እዚህ ላይ የሚኖሩት በሙሉ ነው የምናነሳው ላይናገሩ ይችላሉ አትክልቶቹ እንስሳቶቹ ላይናገሩ ይችላሉ ግን ያው ምን ፈጥረባቸው ተጽኖ እናቃለን አይደለ ግን መልሰውኛ ላይ አሁን ኮቪድ ያሳየን ተስተውሶ እንደሆነ ሎክዳውን የነበረ ጊዜ ወደ ከተማ መምጣት ጀምሮ ነበር አይደለ ውሃዎች መጽዳት ጀምሮ ነበር እንደገና ሪጀነሬት የማድረግ ሂደት ጀምሮ ነበር ለተወሰነ ጊዜ ሰዎች ቤት ስለገቡ ማለት ነው እና እኛ ብቻ አይደለንም የሰው ልጅ ብቻ አይደለም የዚህ ምድር ላይ ያለውን ሀብት ወይም መኖር የኔ ነው ብቻ የሚለው ሊሆን አይገባም የነዚህ ሁሉ ኃላፊነት አለብን ማለት ነው ስለዚህ ያንን የመረዳት ከኔ አልፌ አካባቢን የኔ ማድረግና የዛም ጉዳይ አገባኛል የሚለውን ነገር የመረዳቱ ሁኔታ እንዴት ታየዋለህ ገበድ ያለ ጥያቄ ነው ነው ለማናገር ከሆነ አሁን እስቲ የገጠርና የከተማ የሚል እንትን ጭንቅላቴ ውስጥ መጣና እኔ የገጠር መንሻዬ ገጠር ነው የገጠር ሰው ነኝ አይ ቲንክ ልቤም የገጠር ነውና አንድ ነው የገጠር ሰው ድንገት አግኝተሽ ጠይቀዋለሽ እና ደሃ ሊሆን ይችላል በኢኮኖሚ አቅሙ ነው የሚያርሰው ማለት ትንሽ ይሆናል ወይም የለውም ይሆናል በሮች የሉትም ይሆናል ጎስቋላ ሊሆን ይችላል ግን የጧት ፀሐይን እየሞቀ እንዴት አደርክ ስቲው የመጀመሪያን ትኑ እግዚአብሔር ይመስገን እንዴት ነው እንደው ዘንድሮ አዝመራ እንግዲህ አጣቂም ስለሰውየውና በድንገት ብለ ስቲው ሞልቶ ዘንድሮ ጥጋብ ነው ይሄው ላይንስኪ አታከት ድረስ አዝመራውን ተመልከቱት የሰው የትኛው ነው ለሽ ብትጠይቂው አይ የኔ እንኳን የለኝም ዘንድሮ የኔ እንኳን የለኝም ይላልና ጥጋብ የሽርካታ ከሌላው እንትን የሚነሳ ነው የሚሆነው ያ ሁሉ የኔ ነው እኔ ባይኖርኝ
ሌላው አለው የሚል አንድምታ ያለው ነገር ከዛ ሰው ተሰማያለሽ። ይሄ በየትኛውም ያገሪቱ ክፍል እንሄድ ምናገኘው መልስ ይመስለኛል። አሁን ይሄን ስልሽ ይታዩኛል ሰዎች ራሳቸውና ያ ባንድ በኩል በሌላ በኩል በትንንሽ ካሬ ሜትሮች በተቆራረጡ መኖሪያ ቤቶች የሚኖርን ከተማ ሰው ለዛውም የመጀመሪያ ስራው በደንብ ማጠር ቤቱን ከቤቱ ሳይሰራ ከዛ በኋላ ጠርሙስ ከስክሶ ላዩ ላይ ማድረግ፣ ከዛ ደግሞ አቅም ከፈቀደ ኤሌክትሪክ ሽቦ ማድረግ፣ ከዛ በኋላ ደግሞ ተናካሽ ውሻ አለ ብለሽ ብለጠፍ እና ያ የሚፈጥረውን ደግሞ እንትን አስቢው። ዓለሙ እዛ ውስጥ ነች። አትምጡብኝ ነው ወይም እፈራለሁ ነው፣ ፍርሃትን ነው ወይም ንፍገትን ነው የሚያሳየው የሚሆነው። እዛ ውስጥ ካለ እንትን ጭንቅላት ሊመጣ የሚችለውን ነገር ከገበሬው ጋር አነጻጽሩ ነው እንደማሳያ እንዲሆንሽ ነው እንደሚያሳያ እንዲሆንሽ ነው። እና ወዴት ነው እየሄድኩ ያለሁት? በሀሳብ ስለ መደርጀት ነው፣ በሀሳብ ስለ መላቅ ነው። ወደፊቱን በደንብ ስለማሰብ ይመስለኛል። ያኛው ቅድም ያልኩሽ ሰው ያየዋል። ያን ዓለሙ ሰፊ ነች፣ አልታጠረችም፣ ጠርሙስ አልተከሰከሰባትም። ይሄኛው ትክክል አይደለም እያልኩ አይደለም። ምንሽ ምክንያት አለው፣ የራሱ ምክንያት አለው። የወቀሳ ነገር አለ፣ ለማሳያ እንዲሆንን ማለት ነው። ስለዚህ ከዛ የሚወጣው ውስጥ ቆሻሻ የት ይሄዳል? ሀሳቡ የት ይሄዳል? በዛ አይን ብናየው ምናልባት ሊያሳየን ይችላል ብዬ አስባለሁ። እና ኃላፊነት ስሜቱም እንደዛው ነው። መኪና መንገድ ላይ አሁን ጠዋት ወደ ስራ ስትመጪ የሚጨናነቅበት ቦታ ላይ ማን ነው ኃላፊነት ወስዶ? አንደኛ እያንዳንዱ ሰው ኃላፊነት ይወስዳሉ። አይ እሱም ባሳልፈው ከዛ እኔን ያሳልፈኛል፣ መተማመን ትረስት። ግን አያሳልፈኝም ብሎ ስለሚያምን ሄዶ ይዘጋበታል። ስለዚህ ሚስትረስት ነው ያለው። በመካከል ጎዳና ተዳዳሪ የሆኑ የተባረኩ ወጣቶች መጥተው ባለመኪኖቹ ምናልባትም የተማሩና ብዙ ገንዘብ ያላቸውን ሰዎች ቆም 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 እያሉ ሲያስተነብሯቸው ትመለከቻለሽ። ኃላፊነት ወይም ሪስፖንሲቢሊቲ እሱ ይመስለኛል። ማን ነው ኃላፊነቱን የተወጣው ነው? እና ራሱን የቻለ ሰፊ ርዕስ መሆን የሚችል ይመስለኛል። እንደ ማሳያ እነዚህም ሁለቶች ብታያቸው ጥሩ ነው። ለተመልካቾቻችን የምናነሳቸው ሀሳቦች ሁላችንም ራሳችን ጋር ወስደን እንድናየው ነው። መልስም ባንሻ ግን እነዚህ ነገሮች ናቸው አሁን የምናየው ችግር ጋር ያደረሱን ብዬ አስባለሁ። ስለዚህ አሁን ይሄንን ሂደት ደስ ይላል። ያው የሚመለከቱን ተመልካቾቻችንም የመነሳሳቱ አንዳንድ ጊዜ የሚጀምር ሰው እንፈልጋለን ተከትለን እኛም ለመሄድ እና እንደዚህ የሚጀመሩ ነገሮች ያነሳሳሉ፣ ይጋብዛሉ። ከልጅ ጋር ደግሞ ያያይዤ ደጋግሜ የምልህ የሚቀለው እዛ ጋር ስለሆነ ለመስራቱም እነሱም ተቀባይ ቅርብም ስለሆኑ ልጅ ስለሆኑ ቅርብ ናቸው፣ ለተፈጥሮም ቅርብ ናቸው። ለተባሉት ነገር ለመገራት ይቀላቸዋል። ስለዚህ ትምህርት ቤቶች ላይ አሁን ቅድም አንስተን ነበር፣ አሁን እነዚህ ነገሮች እዛም ጋር ምናልባት የፕላስቲክ የውሃ ረጅም እድሜ የለውም እኛ ሀገር ላይ ብዙ የምንለው አይደለም። ግን ከመጣ በኋላ እንዳልከው ነው፣ ያኛውን ክፍል አይተን አይደለም እንዴት ነው ማስወገድ ያለብን የሚለውን ነገር አብረን አያይዘን አላሰብነውም። ስለዚህ አብሮ ተያይዞ መታሰብ ያለበት ከዛ አብሮ ደግሞ እንደ ሲስተም መቀመጥ ያለበት የምንጥልበት ቦታ፣ እንግዲህ ሌሎችም ነገሮች ልጆችም ላይ የሚሰሩ ነገሮች ይኖራሉ። አሁን ጠቅለል አድርገን ስንይዘው ይሄንን ሀሳብ ከሚቀጥለው ትውልድ ላይ ነው ተበድረን የምንኖረው አይደለ? እዚህ የምንበላው ነገር፣ እዚህ የምንወስደው ነገር እዛ ጋም ይነካል። ይሄንን ተያያዥነት ማሳየት የምንችልበት መንገድ ያስፈልገናል፣ ማየት አለብን። ያው ግዴታ ነው፣ በክፍያ መማር ያለብን አይመስለኝም እየሄደን ማለት ነው። ስለዚህ እሱን ስታስበው የቱ ጋ ሰው አሁን የሚያዳምጠን የሚያየን ሰው ከራሱ ህይወት ጋር እዚች ጋ ቢመለከት ያቺ የተቋረጠችዋን እንደው ለመጀመር ያህል እንኳን እዚህ ጋ ቢጀምር፣ እዚህ ጋ ቢያያት፣ እዚህ ጋ እንዲህ ቢያደርግ የምትለው ሀሳብ እና ማሰብ መቻል ማለት ማይንድፉል ኮንሽስ መሆን መቻል ነው። የምናፈሰው ውሃ ያልቃል። የምናፈሰው ውሃ ከምድር ነው የሚመጣው እና ያልቃል። አላቂ ነው ተሻል
አሁን ይሄ አንድ ግንዛቤ ነው ለምሳሌ። ስለዚህ እሱ እንዴት ነው የምትጠቀመው? እንዳሰኘኝ ንጹህን ውሃ ሽንት ቤት ውስጥ እንትን እያደረኩ ነው እየደፋሁት ነው? ወይም ደግሞ ተሰብሮ ስመለከት መንገድ ላይ አልፌ ሄዳለሁ? ወይስ ሄጄ ይህን አዝጉት ባካችሁ እላለሁኝ? አንድ ኃላፊነት ነው ይሄ፣ አላቂ ነው። በእኛ እድሜ ምንጭ በነፃ የጠራ ውሃ፣ ኩልል ያለ ውሃ ከመጠጣት ተነስተን ምንነቱን የማናውቀው የታሸገ የፕላስቲክ ውሃ እንጠጣለን። አሁን በእኛ እድሜ እየከፈልን ማለት ነው በገንዘብ። ያ ሊያስተምረን የሚገባው ነገር አለ። አንዳንድ ማሳያ የምንመገበውን ምግብ የምንጠቀምባቸውን ነገሮች አሁን ፕላስቲክ እንደ አንድ ማሳያ ነው ያነሳ ነው እና ሌሎችም ነገሮች በማሰብ ኮንሽስ ሆኖ ንቁ ሆኖ ሁል ጊዜ መስራትን መማር ነው እና ያ ደግሞ ነውር አይደለም። በሰዎች ፊት ምናልባት ለምሳሌ ቆሻሻ አንስተን ስንይዝ ወይም ደግሞ የተጠቀምንበትን ወረቀት ቲሹ መጣያ ትንክሳችን ስንከት ሰዎች የሚነቅፉን ዝቅ አድርገው የሚመለከቱን ሊመስለን ይችል ይሆናል፣ ግን አይደለም። እውነቱን ለመናገር ከሆነ ማሰብ ነው። ይሄ ማሰብ ነው። መንገድ ላይ ለምሳሌ ትራፊክ መጨናነቅ ሊሆን ይችላል፣ ወይም ሌላ ነገር በሚሆንበት ጊዜው ኖሮን ብናስተናብር ነውር አይደለም። አንዳንድ ጊዜ የእኛ ያልሆኑ ሰዎች ማለት ኢትዮጵያ ያልሆኑ ሰዎች ከውጭ መጥተው እዚህ ታዋቂ የሚሆኑባቸውን ነገሮች እኛው ልንሰራቸው የሚገቡ ድሮ ልንሰራቸው ይገቡ የነበሩ ነገሮች ናቸው። የራሳችን የሸክላ ውጤት መጥተው እነሱን ትሊሉበት ይችላሉ። ለምሳሌ ፊት ለፊታችን የነበረውም ማለት ነው እኛ ልብ ስላላል ነው ማለት ነው። እና እንዲህ አይነቱን ሀሳብ ተፈጥሮን ሊደግፋት የሚችል ለልጆቻችን ቢያንስ አሁን እኛ ያለንባትን ዓለም ቢያንስ ሲሆን ደግሞ የተሻለ ዓለም ማስረከብ እንድንችል ሊያደርግ የሚችል አኗኗርን መምራትን መማር፣ ቅድም እንዳልኩት በህሊና እና በሆድ መካከል ያለው ሙግት በተቻለ መጠን በህሊና አሸናፊነት መወጣት እንድንችል ጥረት ማድረግ ጥሩ ይመስለኛል። በተቻለ መጠን ቀላል አይደለም፣ ግን መሞከር ይቻላል። መሞከር ብቻ አይደለም፣ ከተጋን በብዙ ውጤታማ መሆን እንችላለን ብዬ አስባለሁ። ከሽፍሬው በጣም ነው የምናመሰግነው። የፌስቡክ ሊንኩን እናስቀምጣለን፣ ስለዚህ እንዲቀላቀሉ ይህንንም ሂደት። በዛ ደግሞ ውይይቱ እየዳበረ ይሄዳል። ያው የሚቋጭ ነገር አይደለም፣ ግን ይቀጥላል ማለት ነው። በጣም ነው የማመሰግነው። ተመልካቾቻችን፣ ከጋሽ ፍሬው ጋር የነበረን ቆይታ ይሄንን ይመስላል። ብዙ ሀሳቦች እንዳያችሁበት ተስፋ አደርጋለሁ። እንግዲህ እንዴት አድርገን ምድርን እንከባከባት፣ ለሚቀጥለው ትውልድ የተሻለ የመኖሪያ ቦታ እንዴት ትተን እንለፍ የሚለውን ሰፊ ሀሳብ ነው ያነሳ ነው። ግን ከዛ ውስጥ ዛሬ እኔ ምን ማድረግ እችላለሁ የሚለውን እንድናይ ነው ትልቁ ነገር። እስቲ የእናንተንም ሀሳብ አካፍሉን። መካፈል የምትፈልጉ ደግሞ በነሱ በሚሄዱት ጉዞ ላይ የምትፈልጉት ሰዎች ሊንኩን እናስቀምጥላችኋለን። ፕሎጊን ኢትዮጵያ ይባላል የፌስቡክ ገጹ፣ ግን ሊንኩን እናስቀምጣለን። በዛ ደግሞ ልታገኟቸው ትችላላችሁ። መልካም ሳምንት ይሆንላችሁ።